ሴትዮ ግርማ እዚህ የለም። እሱን ፈልጌ አይደለም። እና ምን ልትሆኚ መጣሽ? ይኸውልሽ እንኳን አንቺ በጥብጠሽው ማጀቱ እንዲሁም ቀዝቅዟል። ምን መሰለሽ? ምንም አልመሰለኝም። ከእሱ ጋር ያላችሁን ጣጣ እዛው ጨርሱ። የእሱ ሳይንሴን ጭራሽ አንቺም ታደርቅኛለሽ እንዴ? አልተረዳሽኝም። አንቺን የመረዳት ግዴታ የለብኝም። ይህ እንደፈለግሽ የምትደባደቢበት እንደፈለግሽ የምትፈነጭበት ማጀት አይደለም። ኤልሳቤጥ እባክሽ አንዴ አድምጪ። ጭራሽ ጩኸት! ሴትዮ እኔ ግርማን መሰልኩሽ እንዲህ አፍሽን የምከፍችብኝ? የኔ ሉላ፣ የፍቅራችን ኃያልነት ምን ያህል ጥልቅ እንደሆነ እያየሽ ነው። እንዴት የኔ ፍቅር? ፍቅራችንን የሚበጠብጡ መሰናክሎች መብዛታቸው አይታይሽም? ለነገሩ የእውነት መንገድ እሾህ ይበዛበታል። እኔ እና አንቺ ግን እነዚህን እሾዎች እየጠረግን መንገዳችንን እንቀጥላለን። ሆይ ለምንድን ነው ግን የሆነ ወንጀል ሰርታ እየሮጥ ከኔ ጋር የምትመጣው? አብረን እንሞት ነው? እኔማ የምሞተው ባንተ ጦስ ነው። እስኪ አትንበጫበጭ። ኧረ እባክህ ደፋሩ! ታዲያ ለምን እየሮጥ ከምትመጣ ቆማ አትገጥመውም? ሰውየው እኮ ጎልያድ አጠገብ ቢቆም ጎልያድን ድንክ ነው የሚያደርገው። እና እኔ ተቀያሪ ነፍስ ያለ መሰለ እንዴ አትንበጫበጭ የምትለኝ? እንዴት ነው ማልንበጫበጨው? እንበጫበጨው አንድ ቀንማ ማጅራቴን ብለህ ታስደፋኛል። ኧረ ቴዎድሮስ ተው ተው፣ ሰው እየመረቅ ታጋጭ ተው። እኔ ሰው እየመረጥኩ አልሰልል። ጥሩ እንግዲያውስ ከሚስቱ ያጣላው ወንድ ሲያሯርጥ እኔ ቢሮ መደበቅን አቁም። እንዴ ስማ፣ ይሄ ቢሮ እኮ እኔን ካገለገለኝ በላይ አንተን ያገለገለው። ወይ የቢሮውን ኪራይ አንድ ላይ እንክፈል። በእኔ ስራ እስከ ዛሬ ያገኘው ኮሚሽን እኮ አይደለም የቤት ኪራይ፣ ህንፃ ይገነባል። ችጋራ ግርማ የት ሄዶ ነው? ምግብ እኮ ደርሷል። ሀይ ግርማ፣ ውጣ አባት ውጣ። ግርማ ምን ሆነ ነው? አይጥ አይጥ በዛ እኮ እዚህ ቤት ደንበኛውን እኮ ሊወርሱኝ ነው ይመስለው። አይጧ ግን ምን አይነት ልብ ቢኖራት ነው እባክህ ጠረጴዛ ስር የምታስደብቀ? ምግቡን አስቀምጭና ውጪ አሽሙረኛ። በሉ ምግቡን አይጧ ሳበለባችሁ ቶሎ ባርኩት። ስማ እኔ የምልህ ግን የዛ ማጀት ሰዎች ምግብ ካቀረቡልህ በኋላ ስድባቸው እንደ ዲዘርት ነው እንዴ የሚያዩት? ሜንዲሽም ልትለው ትችላል። የጎልያድ አጎት ቢመጣ እንኳን በልቼ ዱላውን ብቋቋመው ይሻል። ታዲያ ያው እንብላና አንድ ላይ እንቋቋሙ እንጂ። መች ዘገንኩ ገና። ለእኔ አንዴ መጣ ተክለፍልፈ መጣ። እባክሽ ከጉዳ ውጪኝ። ምን መሆንሽ ነው? ተነሽልኝ።
ኤልሲኒ ስራ ፈልግኝ የመጣሁት። የሰው ልጅ እንደኔና እንደወዳጄ ሮሚዮ ለፍቅር ሲንበረከክ እንጂ ለሰይጣን እጅ ሲሰጥ ደስ አይለኝ። አሁን ቆይ ምን የሚሉት መውረድ ነው? እዚች ግራዚያኒ ግር ስር መውደቅ? ወይ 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 ወዳጄ ሮሚዮ እንኳን ይሄንም ቅሌት ሳታይሙትክ። ውይ ተዋቸው እነሱ ነኝ ፍቅር። እውነትሽን ነው። አይኔ ለፍቅር እንጂ ለጸብ መግለጥ የለብኝም። ይቅርታ፣ ለተደባዳቢ ሴት የሚሆን ስራ የለኝም። ክለብ ሄደሽ ጋርድነት ብትሞክሪ ሳይሻል አይቀርም። የኔ እናት ኤልሳ እንኳን አንቺን አይደለም ዘመኑን ሙሉ አፈቅርሻለሁ እያለ ደጅ የሚጠናው ቴዲን እንኳን ዞር ብላ አላየችውም። እቴጌ የምትጠይቂያት ነው የሚሻለው። አንተ ጉበት፣ ሰራተኛ መቅጠርም ሆነ ማባረር ሙሉ መብት ያለኝ እኔ ማናጀሯ መሆኔን አትርሳ። ችግር ላይ መሆንሽን ብረዳም አንቺን አምኖ ለመቅጠር ግን ይከብደኛል። በስራዬ እንደማላሳፍርሽ እርግጠኛ ነኝ። ግርማ የሚባል ሙሉ ልጅ ደላላ እስከማገኝ ድረስ በጣም ስኬታማ ሰው ነበርኩ። ንግድ ላይ ጎበዝ ሆንሽ ማለት መስተንግዶ ሙያ ላይም ጎበዝ ትሆኛለሽ ማለት አይደለም። አስተናጋጅ ስትሆኚ ብዙ መጠንቀቅና ማወቅ ያለብሽ ነገር አለ። በስራዬ እንደማላሳፍርሽ እርግጠኛ ነኝ። ከስተመር አያያዝም የኖርኩበት ሙያዬ ነው። እሱንማ ስንት ጉዳይ አስፈጸመልኝ ያልሽውን ደላላ እንዴት አድርገሽ ከሄድ እንዳደረግሽ እኮ አየሁሽ። ኤልሳ፣ ግርማ አይደለም ከሰው ጋር ከፈጣሪ ጋር የሚያጣላ ክፉ ደላላ ነው። እና ለፈጣሪ ማትመለሽን ሴት ቀጥሬ ምን በወጣኝ ነው የምቃጠለው? እባክሽ ለስንት ነገር የምጠበቅን ልጅ እንዲህ ሰንካላ አድርጎ ሲያስቀምጠኝ ስሜታዊ ሁኜ ነው እንጂ ከስተመር አያያዝ ሳላውቅ ቀርቼ አይደለም። ስለዚህ ቀጥሬሽም ስሜታዊ ሁኜ ነው ብለሽ ሰራተኞቹን ስላለመደብደብሽ ምንም ዋስትና የለኝም ማለት ነው? ኧረ አለሽ። እንግዲህ ያልኩ ልጅ እሷ ናት። እውነቱን ለመናገር ጋሺ፣ ቅድም ስለ ውበቱ አሳንሰን የነገርኝ። አቤት ግርማ ሞገስ! አቤት ሴትነት! ጋሺ፣ ምን እንጠብቃለን? ሰርጉን እናፍጥነዋ ታዲያ። አየህ፣ ስለ ውበቷ አግዝፌ ነግሬ ቢሆን ኑሮ የሰርጉን ቀን እስከ መቀየር አትጓጓም ነበር። እሱስ እውነት ብለሃል ጋሺ። አየህ እንደምታያት ለስራ ትልቅ ክብር ያላት ጠንካራ ልጅ ናት። በማኔጅመንት ተመርቃ ነው ይህን ቤት ቀጥ አድርጋ የያዘችው። የሚገርም የስራ ተነሳሽነት ነው። እቺ እኮ ሞዴል ተብላ መሸለም ያለባት ልጅ ናት። ይህ ብቻ መሰለህ እንዴ? በወር በወር በአናት በአናቱ እኮ ነው ደሞዝ የሚጨመርላት። ግርማ፣ እንደውም አንድ የቅርብ ጓደኛዋ የሆነች ስትነግረኝ የስራ ተነሳሽነቷን ያዩ ብዙ ሆቴሎችና ምግብ ቤቶች የንቅጠርሽ ጥያቄ እንዳቀረቡላት ነው። ታዲያ ለምን አልተቀጠረችም? አይ ላመነችበት ለቴጌ ማጀት ነው እንዲህ ለጊዜያዊ ቁርሾ የምትደለል አይደለችም። የራሷ የሆነ ጠንካራ አቋም ያላት ልጅ ናት። ነገሩን ነው እንጂ ጋሼ፣ እኔም ገንዘብ ሳይሆን አቋም ያላት ሚስት ፈልጌ ነው የመጣሁት። ለሚስትነት እኮ ከልጅነት ጀምሮ የተሰጣት ጸጋ ነው። ለምሳሌ ቤቷ ብትሄድ ጽዳቱን ታየዋለህ። ታዲያ ምን እንጠብቃለን ጋሼ? በአስቸኳይ ዳሩኛ። እሷን እኮ በእጅህ አስገባህ ማለት ሎተሪ ወጣልህ ማለት ነው። አረ ይሄ ከሎተሪም በላይ ነው ጋሼ። እውነት ብላል። በዚህ ጊዜ የትልቅ ሰው ልጅ ማግኘት ከየት ይገኛል? ወንድ አያቷ ጥልያን ሀገራችንን በወረረችን ጊዜ በግራዝማችነት የኢትዮጵያን ጦር ወክሎ የተዋጋ ጀግና፣ ሴት አያቷ ደግሞ ብታይ በንፋስ በኩል ሆና በርበሬ በመበተን ጥልያንን አይቀጡ ቅጣት አቅምሳ ያባረረች ሴት አርበኛ ነች። ይገርማል። የሴት አያቷ ጥበብ ግን እጅግ የሚደንቅ ነው። ታዲያስ ብታይ እኮ በርበሬው አይናቸው ውስጥ ሲገባ ነው እርስ በራሳቸው የተጨፋጨፉት። ታዲያ ይህንን ነጫጭባ ሁሉ ጉድ የሰራች ሴት አርበኛ ያሳደገቻትን ልጅ ነው ለአንተ የሰጠው። እኔም እኮ ጋሼ
አንድ አምስት አመት ጣሊያን ሀገር ነው ሪያለው ምናልባት ጣሊያን መስያት በርበሪ አይኔ ላይ ተጨምርብኝ ይሆን እንዴ? የነሱን ግብር ካየችብህ ወደህ ነው? አረ በፍጹም የነሱ አይነት ባህሪ እንኳን የለኝም። እንግዲያው ለጥራትና ተዋውቆ የለም የለም ጋሺ ባይሆን እሱ ስለኔ በደንብ አግባብቶ ከነገሯት በኋላ ቢያስተዋውቁን ይሻላል። ያውቆ የለ ያው ትንሽም ቢሆን እኮ አይናፋር ነኝ። የአርበኛ ልጅ ፈሪ ወንድን እንኳን ለትዳር ለስራ ጋርነትም አትመርጠውም። ሽንፍርሃትን ቀነስ አድርጋት። ቆፍጠን ኮንፍጫጭ ማለት አለብህ። እሺ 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 ኤልሲ በፈጠረሽ ቅጠሪ። ስራ በመፈለግ ይድል አላፊት ገረፈኝ። የደንበኛን ምቾት መንሳት በሆቴል ማኔጅመንት ህግ ወንጀል እንደሆነ አታውቂም? አሀ አንቺ መጥበሻ ይዘሽ ፊታቸውን የምጠፈጥፊያቸው የፊት ማሳጅ እየሰጠሻቸው መሆኑ ነው? አንድ ጉበት ወይ የኔ ሀሞት፣ ዛሬ ከነኩን ታላስ ወጥቼ ሳልወረውር ስራን ብትሰራ ነው የሚሻለው። ስሚ የምቀጥርሽ ስራሽን አይቼ ስለሆነ ዛሬውን ፈተናሽን መጀመር ትችያለሽ። እንዴት ማመስገን እንዳለብኝ አላውቅም። እንዴት ማመስገን እንዳለብሽ ነው እነግርሻለሁ። ንገሪኝ፣ እንዴት ነው ማመሰግንሽ? ትዕዛዜን በማክበር። አሁን ሂጂና መልበሻ ክፍል ልብስሽን ቀይሪና ስራ ጀምሪ። ወዲቱ መልበሻ ክፍሉን አሳያት። የአይኔ ማረፊያ ስስት የልጄ እንዴት ነሽልኝ? ደህና ነኝ አጎቴ። ደህና መኩሪያዬ፣ ምርኩዜ፣ ቀባሬ ልጄ እያለሽ ምን ሆናለሁ ብለሽ ነው? ቀባሬ ሞንተ ነህ። በሰላም ነው? ቀን ታዋቂው ዳዊት ይባላል። ዳዊት ኤልሳ፣ አረፍ በይ ቁጭ በይና ልጨዋስ። እሺ በቃ ጋሼ እናንተ ተጫወቱ፣ እኔ ልሂድ። ይሻላል ብለህ ነው? አዎ ጋሽ ተጫወቱ። ይኸውልሽ የኔ ልጅ፣ እኔ እኮ እዚህ ስራ ፈትቼ የተቀመጥኩት ለአንቺ የሚበጅሽ ህይወት ለመስጠት እኮ ነው። ቆይ እስኪ ምንድን ነው አላማሽ? አጎቴ አንዴ መጸዳጃ ቤት ደርሼ ልምጣ። ምን አይነት አመል ነው? የሰው ልጅ ሀብት ማማ ላይ ውጣ ሲባል ሽንት ቤት ደርሼ ካልመጣሁ ይላል። ሰላም ነው አይደል አጎቴ? ሰላም ነው ጀግናው። እሺ ተመስገን ነው ኤልሳ። ጉድ መሆን በአንቺ አልተጀመረም። ትልቅ ችግር ላይ ነኝ እያልኩ ትለፋደድብኛለ። ከአንቺ በላይ ችግር አለ እንዴ? ምን ኤልሳ፣ አንቺ እኮ ከችግርሽ ትበልጫለሽ። እንደውም በአንድ ወቅት ሮሚዮ ምን አለኝ፣ ችግርህን አግዝፈ መመልከት ስትጀምር ችግር በአንተ ላይ ስልጣን ይኖረዋል፣ ነገር ግን ችግርን ዝቅ ብለህ ቁልቁል መመከት ስትጀምር አንተ በችግር ላይ ስልጣን ይኖርሃል አለኝ። ደስታው እንደ በግ ባ ማለትህን ተውና ችግሯ ምን እንደሆነ እንስማት። ችግሯ ለእኛ ከነገረችንማ ችግሩን ስላገዘፈችው ችግሩ በእሷ ላይ ስልጣን እንዲኖረው መፍትሄ እየሰጠችው ነው። ያ ደግሞ የእኛን ህልውና አደጋ ላይ የሚጥል ነው። ኤልሳ ምን ሆነች ነው? አጎቴ ካልዳርኩሽ ብሎ ይዞኛል። እርፍ ውዲቱ የነገረችኝ ነገር እውነቷን ነው ማለት ነው? ነገረችው? የዚህ ማጀት ሰዎች ግን ምንድን ነው ችግራችሁ? ለወሬ የምትፈጥኑትን ያህል ምን አለ ለስራ ብትፈጥኑ። ቆይ ለማን ሊድርሽ ነው?
ለሚያውቀው ሰው እና አሁን ታዲያ ምን ታደርጊ ነው? ምን ማድረግ እንዳለብኝ እንድታማክሩኝ እኮ ነው የጠራኋችሁ። እርዳታችሁ ያስፈልገኛል። ታዲያ ምን ችግር አለው? እኔ ባለሽ ሚዜ ይሆናለሁ። ሉላዬ ደግሞ ያንቺ ሚዜ ትሆናለች። ኤርሚላ ደግሞ ሁለተኛ ሚዜሽ ትሆናለች። ውዲቱ አይ ሰው እንኳን ታበላሽዋለች። ይቅርብሽ አለቀ። እኔ ማግባት አልፈልግም። እና ለምን ፍቅረኛ አለኝ ብለሽ አትነግሪው? የተር ፍቅረኛ ልጥራው? ማን? ቴዲ። ከዚህ በኋላ ድምጽን እንዳልሰማ። እንግዲህ ትምህርት እየተማርኩ ነው ብለሽ እንዳሸውጂ መመረቅሽን ነግረሽዋል። ምን አለ ሚስጥር እንዳረክሽ በቀረሽ። እንደውም ለምን ሁለተኛ ዲግሪን እየተማርኩ ነው አትዩ? ከዛስ ለማ? ስትፈልጊ ተማሪ፣ ስትፈልጊ ፎርጅ ዳሰሪ፣ ዋናው ነገር ከገባሽበት ጉድ መውጣትሽ ብቻ ነው። ይሄ እንደውም የተሻለ ሀሳብ ነው። ሂጂ ልንገረው። ስሚ፣ ሰው የትዳር ያለ የባል ያለ እያለ ይማጸናል። እንደ ኤልሳ አይነቱ ደግሞ ትዳርን ሽሽት ጉድጓድ ይቆፍራል። ያው ራሷን አትምትገባበት። አረ ቆሞ ያስቀርሽ አይባልም ለካ። ታዳምጠኛለች። እኔ ነኝ ጀበናት። ምን ቆማተኛ እነሱ ካሁን ሽንት ቤቆስ አደራችሁበት እኮ ደሞ። ይሄ ማን ነው? ምን አድርጊ ነው የሚላት? አማች እኮ ነው። አሃ ይሄ ነው አጎት ተብዬው? አዎ ይሄ እኮ ነው አጎቴ። አንድ ያልነገርኩ ነገር አለ። ምንድነው? ንገሪኛ። እኔ ልጅህ ላኮራ ሁለተኛ ዲግሪ እየተማርኩኝ ነው። ጎሽ ጥሩ ነው። እናማ አግብቼ ከትምህርቴ ጋር ማስኬድ ስለሚከብደኝ ትምህርቴን ስጨርስ አገባዋለሁ። እስከዛ ይጠብቀኝ። እሱም ለኔ ያለው ፍቅር ይፈተንለታል። ይፈተንለታል? ምንድነው ይሄ? ሰይጣን ይመስል ወንድ ልጅ ካልፈተንኩ ብሎ መመናቸክ። አጎቴ እኔ አንተን ሐሳብ ተቀብዬ ትምህርቴን ስጨርስ አገባዋለሁ አልኩ። አንተ ደግሞ የኔን ሐሳብ አክብርልኝ እንጂ። እና አግብተሽ ብትማሪ ትሞቻለሽ? ያው አጎቴ ሁለት ባልም አልችልም። ከአሁን ጊዜ ትምህርት ልቅ ደህና ባል እንደሚሻል አታውቂም? አላውቅ። መማርሽ እኮ ያለማወቅ እድፍሽን ለማጠብ መስሎኝ የሚጠቅመው። ስለ ቤት መቤትነት አይደለም ማጥ እና ስለምንድን ነው? አንተ ደግሞ ወዴት ነው? አጎቷን ሄጄ ኤልሳን እንድድርልኝ ልማጸን። ለራስ ሰርግ ራስ ሽምግልና ልትሄድ ነው? እና አይኔ እያየ ሌላ ሰው ስታገባ ዝም ብዬ ልመልከት? እሷ እንደሆነ አሻፍረኝ ብላለች። አጎቷን ጠይቄ ኤርሜ ላውጣ እንጂ እንዳታስብ። ይህን ሙትቻ ፍቅረኛሽን ተረከብ። አጎቴ ምንድን ነው ያደረግከው? እሱን ሲነቃ ትጠይቀዋለሽ። ያው እኔ የተቻለኝን ያህል ጠገንገን አድርጌዋለሁ። አገባሽ ያሉኝ ቀን ልቤ ተሰበረ፣ ከሰውነት ወጣሁ፣ ጅማቴ ከረረ። ፎይ ነፍሷለች ማለት ነው። ረረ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